የተበላሸ ወይም የተቃጠለ ስታብላይዘር እንዴት አድርገን ማስተካከል እንችላለን የሚለውን በዛሬው ቪዲዮ ያሳያችኋለሁ። ሰላም ጤና ይስጥልኝ፣ ዮናስ ነኝ ከዮን ሳቲክ። እዚህ ጋር የምትመለከቱት ስታብላይዘር 1000 ዋት ነው። ላይቱ ይበራል፣ ነገር ግን አውትፑት የለውም። አውትፑት ማለት እኛ የምንጠቀምበት መጠቀም የምንፈልገውን ነገሮች ላዩ ላይ ስንሰካ አይሰራም ማለት ነው። ላይቱ ይሰራል። ላይቱ ማለት ጀስት ፓወር እንደገባ ነው እንጂ ስታብላይዘሩ ይስራ አይስራ የሚለውን አያሳየንም። እዚህ ጋር ከላይ የምትመለከቱት ጌጁም እሱም መስራት አለበት፣ መስራቱን ቮልትሜትሩ ማለት ነው። መስራቱን ለማራገጥ እዚህ ጋር እንደምታዩት አዳፕተር እየሰካውበት ምንም ፓወር አያወጣም። በመልቲሜትርም አይተነዋል፣ ምንም አይነት ፓወር አያወጣም ማለት ነው። ስለዚህ ይህን እንዴት አድርገን ማስተካከል እንችላለን የሚለውን ነው የምናየው። ለዩቲዩብ ቻናላችን አዲስ የሆናችሁ ሰብስክራይብ በማድረግ በሳምንት ሁለት ቀናት የቴክ መረጃዎችና የጥገና ቪዲዮዎችን መከታተል ትችላላችሁ። ስታብላይዘሩን ከነቀልን በኋላ ከሶኬት ላይ እንፈተዋለን። ከፈታን በኋላ የመጀመሪያው ስራችን የሚሆነው ቦርዱ ነው የምናየው። ቦርዱ ላይ ከፊት ለፊት አሉ፣ በሪሌ የሚሰራው ሪሌ አለው፣ አይሲ አለው፣ በእሱ ነው የሚሰራው። የመጀመሪያ ስራችን የሚሆነው ፊውዝ ነው የምናየው። እዚህ ጋር እንደምትመለከቱት ፊውዙ ወጥቷል፣ ፊውዙ የለውም፣ ዳይሬክት አድርገውታል። ስለዚህ ፊውዝ ከሌለው ቀጥታ ወዴት እንሄዳለን? ወደ ቦርዱ እንሄዳለን ማለት ነው። እዚህ ቦርዱ ላይ እንደምትመለከቱት ሰርኪዩት አለ። ይህ ሰርኪዩት ነው፣ እንጠርገዋለን ለእይታ ጥሩ እንዲሆን። ከዛ በኋላ እዚያ ጋር የምትመለከቱት ከሆነ ሰርኪቱ መሀል ላይ ብሬክ አድርጓል ማለት ነው። ይሄ በሊድ የተገናኘው ያ የኤሌክትሪክ መስመር ነው፣ በኬብልም ማገናኘት እንችላለን። ያኛው ብሬክ አድርጓል። ስለዚህ የመጀመሪያ ስራችን የሚሆነው ሙሉ ሰርኪቱን ቼክ ማድረግ ነው። ሰርኪቱ ላይ ብሬክ ካለ እሱን እናያለን። ቀጣይ ወዴት እንሄዳለን? ወደ ማቴሪያሎቹ እንሄዳለን፣ በፊት ለፊት በኩል ማለት ነው። ስለዚህ ይህንን በካውያ ወይም ደግሞ ካውያ ከሌላችሁ ማቴሪያሉን ያለበትን እግር አይታችሁ ወፈር ባለ ገመድ ቢያንስ 3 አምፒር ሊችል በሚችል ገመድ ማለት ነው ወፈር ባለ የኤሌክትሪክ ሽቦ ማገናኘት አለባችሁ ማለት ነው። የመጀመሪያው ስራችን የሚሆነው ያ ነው። ስለዚህ እዚህ ጋር እኔ አሁን በሊድ መስመሮቹን አገናኛለሁ። መሀል ላይ እያቆራረጠብኝ ስለሆነ ነው። ሌሎቹን በሙሉ መስመሮቹን ክራክ ሊኖራቸው ስለሚችል እነሱን እናጠናክራለን። ከዛ በኋላ የተቋረጠውን ብሬከር መስመር እናገናኛለን ማለት ነው። ሬጉሌተር ብዙ ጊዜ ሎድ ሲበዛበት ይቃጠላል። ለምሳሌ ከፊት ለፊት የምንሰካው ትላልቅ የሆኑ ነገሮችን የምንሰካ ከሆነ የመቃጠል ቻንሱ በጣም ይጨምራል ማለት ነው። ምክንያቱም ሎድ ሲበዛ እዚህ ሰርኪዩት ላይ ጫና ይፈጥራል። ስለዚህ ትላልቅ የሆኑ ሎዶችን ላዩ ላይ በአንዴ ዳይሬክት መጠቀም የለባችሁም። ሌላው ምንድን ነው፣ መብራት ድንገት እንዳጋጣሚ ሆኖ በኃይለኛ ፓወር ሲመጣ ወይ ኃይለኛ ቮልት ከኤልፓ በሚለቀቅበት ጊዜ ሊቃጠል ይችላል። ስለዚህ የመጀመሪያው አሁን ይሄ ሬጉሌተር እንደምታዩት ፊውዝ የለውም። ፊውዙ ቢኖር ምናልባት እንግዲህ ፊውዙ የመቃጠል ቻንስ ይኖር ይችል ነበረ። ነገር ግን ፊውዙ ስለሌለ ምንድነው የሆነው፣ ዳይሬክት ሰርኪቱን የቆረጠው ማለት ነው። ስለዚህ ሰርኪቱን ለማገናኘት በሽቦ ነው የምጠቀመው። እያያችሁ ከሆነ ወፈር ያለ ቢያንስ 2 ወይ 3 አምፔር የሚችል ገመድ መሆን አለበት። እሱን እንልጥና ብሬክ ያደረገውን ሰርኪት እናገናኛለን ማለት ነው። ሰብስክራይብ ያላደረጋችሁ ቻናላችን ላይ ሰብስክራይብ አድርጉ። የተለያዩ መረጃዎችን የዲሽ የሳተላይት መረጃዎችን፣ የጥገና ቪዲዮዎችን፣ የስማርት ስልክ፣ የኤሌክትሮኒክስ እና እንዲሁም የኮምፒውተር መረጃዎችን፣ የፕሪሚየም የሆኑ የኮምፒውተር ሶፍትዌሮችን ታገኛላችሁ። ሰብስክራይብ በማድረግ ቤተሰብ እንሆናለን። ከዛ በኋላ ሰርኪቱን እናገናኛለን ማለት ነው። አሁን የሰርኪቱን እንደምታዩት ይሄ ሙሉ በሊድ መሀል የተቆረጠው ሰርኪት ነው። ስለዚህ እሱን በገመድ አገናኛለሁ። ስለዚህ አሁን የኤሌክትሪክ ፓወር ወደዛኛው ማለፍ ይችላል ማለት ነው። በደንብ አሪፍ አድርገን ነው ማገናኘት ያለብን፣ ምክንያቱም ኃይለኛ አምፒር ስለሆነ መልሶ ሊበጠስ ይችላል። ገመዱን መልሶ ሾርት ሊያደርገው ይችላል፣ ሊያቃጥለው ስለሚችል ጥሩ በሆነ ገመድ ማለት ጥሩ አምፒር መቻል በሚችል የሚሆን ገመድ መጠቀም አለባችሁ። ኮሜንት ላይ የሚሰማችሁን ማንኛውም አይነት ጥያቄ ልጠይቁ ትችላላችሁ። እንድሰራላችሁ የምትፈልጉትን የጥገና ቪዲዮ ሊሆን ይችላል ወይ አስተማሪ ቪዲዮ ሊሆን ይችላል፣ ኮሜንት ላይ ጻፉልኝ፣ እመልሳለሁ። በተቻለኝ መጠን ቪዲዮ ለመስራት ሞክራለሁ ማለት ነው። ለዩቲዩብ ቻናላችን አዲስ ከሆናችሁ ሰብስክራይብ አድርጉ። የቴሌግራም ቻናላችን አት ዮናስ ዲሽ ብላችሁ ቻናልና የመወያያ ግሩፕ አለን። እዛ ላይ መቀላቀል ትችላላችሁ፣ የተለያዩ መረጃዎችን ታገኛላችሁ። አሁን ይሄ ስታብላይዘር የመጀመሪያው ችግሩ ምንድን ነው? ፊውዝ ነበር፣ ፊውዙ ዳይሬክት ተደርጓል። ቀጥሎ ወደ ሄድኩኝ ወደ ቦርዱ ሄድኩኝ፣ ቦርዱ ላይ ሾርት አድርጓል ማለት ነው። መሀል ላይ ብሬክ አድርጓል ሰርኪቱ። ስለዚህ እሱን አገናኝቻለሁ፣ አሁን ቼክ እናደርጋለን ማለት ነው።
ኦኬ እንሰካለን ከዛ በኋላ ስዊቹን እናበራለን ስዊቹን ስናበራ የሆነ ድምጽ አለ ስለዚህ ሰርቷል ማለት ነው ከላይ ያለው ቮልትሜትር 220 ቮልት ላይ ያሳየናል ማለት ነው ከዛ በኋላ መልቲሜትራችንን 250 ቮልት ላይ እናደርግና ቼክ እናደርጋለን ያያችሁ ከሆነ መልቲሜትሩ ጌጁ እየሰራ ነው ስለዚህ በተሳካ ሁኔታ ስታብላይዘራችንን ሰርተናል ማለት ነው ስታብላይዘር ከ1800 እስከ 2500 ድረስ የሚገኙ ሲሆን ስለዚህ እናንተም ካላችሁ ድጋሚ ከመግዛት የተቃጠለውን መልሰን መስራት እንችላለን ማስተካከል ትችላላችሁ ይሄን ቪዲዮ የተመለከታችሁ እንደ በቤታችሁ ማስተካከል እንደምትችሉ ተስፋ አለኝ ያያችሁ ከሆነ ያው ቻርጅ ያደርጋል ስለዚህ ስታብላይዘራችን በተሳካ ሁኔታ ሰርተናል ማለት ነው በቀጣይ በሌላ ቪዲዮ አገኛችኋለሁ እስከዛን መልካም ጊዜ